ቤተሰቦች እንደምን ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም ሁላችሁም ባላችሁበት ሁላችሁም ደህና ሁኑልኝ። ዛሬ ቁርስ ለማዘጋጀት ተነስቻለሁ። ፓንኬክ ለማዘጋጀት ያዘጋጀኋቸው ነገሮች እዚህ ጋር 8 ፍሬ እንቁላሉን ለይቼዋለሁኝ፣ ቢጫውንና ነጩን ክፍል። እዚህ ጋር 1 ካፕ ዱቄት ነው ያዘጋጀሁት። የምጠቀመው የዱቄት አይነት ይሄን ዱቄት ብትጠቀሙ በጣም ቆንጆ ዱቄት ነው ለፓንኬክ አይነት፣ እንደዚሁም ማንኛውም ኩኪ አይነት ወይም ብስኩት አይነቶች እነዚህ ዱቄቶች በጣም ቆንጆ ናቸው። እዚህ ጋር 100 ግራም 50 ግራም ቂቤ፣ ለብ ያለ ቂቤ፣ የዳቦ ቂቤ ተጠቅሜያለሁ። እዚህ ጋር ግማሽ ሾርባ ማንኪያ ጨው፣ 1 ሾርባ ማንኪያ ቤኪንግ ፓውደር፣ እዚህ ጋር 100 ሚሊ ወተት፣ 1 ሾርባ ማንኪያ ሞለት ያለ ግሪክ ዮገርት፣ እዚህ ጋር ግማሽ ሾርባ ማንኪያ ቤኪንግ ሶዳ እና 1 ሙሉውን ወይንም 9 ግራም ቫኒላ ማለትም እሷም እቺ ነች 15 ግራም ነው የምትይዘው። እነዚህ ለማዘጋጀት ተነስቻለሁኝ። አሁን የምናደርገው እዚህ ጋር 8 እንቁላል አለኝ። ያንን 8 እንቁላል ላይ እነዚህ ነገሮች ጨምራቸዋለሁ። ሁሉንም እንግዲህ እነዚህ ነገሮች ጨምሬያለሁኝ። አሁን እነዚህን አንድ ላይ እመታለሁኝ። ዱቄቱንና ቤኪንግ ፓውደሩን ከአንድ ላይ ነው የምጨምረው። ወተት ያዘጋጀሁት 100 ግራም ነው። ሁሉንም ሳልጨምር ትንሽዬውን ጨምሬ ተዋዋለሁ። እነዚህን አደባልቃለሁ። እንግዲህ ተመልካቾቼ እኔ የምጠቀመው ዱቄት 1 ካፕ ነው፣ ግን እዚህ ጋር የሚበቃ አይመስለኝም። ብዙ ጊዜ ለክቼ ስለማልሰራ ካነሰ እንጨምርበታለን። እዚህ ጋር ሌላ 1 ካፕ ያዘጋጀሁት አለ። የሚያንስ ከሆነ እዚህ ላይ መጨመር እንችላለን። ተመልካቾቼ እንዳሰብኩትም ቀጠን ይላል። ስለዚህ እዚህ ያዘጋጀሁት ላይ እጨምርበታለሁ። 2 ካፕ ነበር ያዘጋጀሁት። ተመልካቾቼ እንግዲህ ይሄንን ይመስላል። 2 ካፕ ካዘጋጀሁት ላይ በጣም ትንሽዬ ቀርቷል። ማለትም 100 ግራም ማትሞላ ዱቄት አስተርፌያለሁኝ። 1 ካፕ ያልኩትን 2 እናድርገው። ስለዚህ ይሄንንም በዚህ መልኩ መትቼዋለሁኝ። ይሄን ይመስላል። አሁን የኛውን እንመታለን። እንግዲህ ተመልካቾቼ የኛውን ክፍል ጨርሻለሁኝ። ይሄኛውን አሁን ለማሳለፍ አረፋ እስከሚሆን ድረስ መምታት አለብን። ተመልካቾቼ እንግዲህ ይሄንን በሚመስል መልኩ ይሄን መትቼዋለሁኝ። እንደዚህ ምንም አይነት ውሃ የለውም። ይሄን መስሏል። አሁን ይሄንን ስንቀይጥ ይሄኛውን ወደዚህኛው ከጨመርን ሊፈርስብን ስለሚችል ትንሽዬ ከዚህ ወስደን ወደዚህ እናቀብነዋለን። ምክንያቱም ያኛው ወደዛ ከሆነ አረፋው ሊመለስ ስለሚችል ያኛውን አንቀላቅለን ይሄኛውን ነው የምናደርገው። ተመልካቾቼ እንግዲህ ይሄን በሚመስል መልክ ቀጠን ብሏል። ስለዚህ አሁን ስናደባለቅ ቀስ እያልን ነው ማደባለቅ ያለብን፣ ምክንያቱም ይፈርሳል አረፋው ስለሚያስፈልግ። በዚህ መልኩ ቀስ እያልን እናቀጥነዋለን፣ በኃይል ሳይሆን። ተመልካቾቼ እንግዲህ ይሄንን በዚህ መልኩ እንደዚህ አቅጥኘዋለሁኝ። እንደዚሁም ከዚቹ ሊጥ ላይ ትንሽዬ ቀንሻለሁኝ። እሱ ከኮኮዋ ትንሽ ጨምሬበት በሌላ መልኩ እደባልቀዋለሁ።
ግማሽ ሻይ ማንኪያ ኮኮዋ ቀስ ብለን ይሄን ሁለት አይነት ለማድረግ ተመልካቾቼ አሁን ለመጋገር ተዘጋጅቻለሁኝ። መጥበሻዬን ጥጃለሁኝ ትንሽ ሞቅ እስከሚል ድረስ። እንግዲህ ተመልካቾቼ ለመጋገር ሬዲ ሆኛለሁኝ። በጣም ትንሽዬ ነው የማደርገው። ከዚህ ትንሽ ሁለት አይነት ከለር እንዲያመጣልን ደባልቀዋለሁ። ከላይ እና ሌላ በዚህ መልኩ ጋግረዋለን። ተመልካቾቼ እንግዲህ ይሄንን ይመስላል። ይሄን በሚመስል መልክ ከታች በስሏል። ይሄን እንዳለ ገልብጠ ነው። በነገራችን ላይ እቺ በጣም ቆንጆ ፓንኬክ መስሪያ ነች። እሳታችንን በጣም ለው ላይ ነው የምናስቀምጠው። ራሷን ብቻ ነው ፍሊፕ ማድረገው። ስገለብጠው ራሱ ይበስላል ማለት ነው። ተመልካቾቼ እንግዲህ ይሄንን ይመስላል። ይሄ አሁን ሬዲ ነው። በዚህ መልኩ በስሏል። አሁን ሌላ እናዘጋጃለን ማለት ነው። ከዚህ እንደገና ከዚህኛው እንደገና ደግሞ ከዚህ መሀል ላይ ቸኮሌቱ መሀል ላይ ይሆናል። እዛ ዲዛይን ያመጣልናል። እንግዲህ ከዚህኛ በኩልና እንዲሁ ራሱን ብቻ መገልበጥ ነው። በዚህ መልኩ ይሆናል። በዚህ ይሄኛው በጣም የሚያምር በቀላሉ ቤት ሰርተን ልጆቻችንንም ሆነ ራሳችንን መመገብ እንችላለን። ብዙም ማያደከም ስራ ነው። ጤነኛ የሆነ ማን ሰራው እንዴት ሰራ ነው ለሚለው ነገር በዚህ መልኩ ሰርተን መብላት እንችላለን። እንግዲህ ተመልካቾቼ ይሄን ይመስላል። በስተመጨረሻው ዲኮር አድርጌዋለሁኝ። ያደረኩትም ነገር ቢኖር እነዚህን ነገሮች እያንዳንዱ ማንኛውም ነገር ቤት ያለውን ነገር መጠቀም እንደምንችል ለማሳየት እየቀባሁኝ ነው የደራረብኩት። እዚህ ጋር ያዘቀባሁት ነገር እዚህ ጋር ማር መጠቀም እንችላለን፣ ሴረም መጠቀም እንችላለን። እዚህ ጋር ማር አለኝ፣ ራዝበሪ ብሉበሪ እዚህ ጋር አለኝ፣ ስትሮበሪ ነታላ እና ስትሮበሪ ጃም አለኝ። እዚህ ጋር ደግሞ ዊፕ ክሪም ተጠቅሜያለሁኝ። እያንዳንዱን እየቀባው ደራርቤዋለሁ። እንደዚሁም ቡናችንን ተዘጋጅቷል፣ ሬዲ ነው። ይሄን በሚመስል መልኩ እናየዋለን። ሰዓት እንዳልወስድባችሁ ነው ሳላሳያችሁ፣ ቀላል ስለሆነ ያደረኩት። ምንም የተለየ ነገር የለም። በምንፈልገው መልክ በቀላሉ እንደዚህ መጠቀም እንችላለን። እቺ መግዛት የለብንም። እና እንደዚህ እየቆራረጥን በምንፈልገው ሳይዝ ወይንም ለእያንዳንዳችን መጠቀም እንችላለን። ቅቤም ዘጋለን፣ ቅቤም ማድረግ እንችላለን። ቡናችንም ደርሷል። እንግዲህ ቡናችንንም መጠጣት እንችላለን። መጠጣችን ቡና ስለዚህ ቁርሳችንን በዚህ መልክ መብላት እንችላለን ማለት ነው። ተመልካቾቼ እንግዲህ ቡናችንን በዚህ መልኩ እንጠጣለን እና
ቁርሳችንን የቅዳሜ ቁርስ ዛሬ ይሄንን ይመስላል። እንጆይ አድርጉት እናንተም እረፍታችሁን በዚህ መንገድ አሳልፉ።